سلام سلام እንዴት ናችሁ? እረዲት ነኝ። ዛሬ ደግሞ ስለ ውርጃት ጥቂት ነገሮች ስለነግራችሁ መጥቻለሁ። እንደምታውቁት ማዛሬ ስለ እናቶችና ህፃናት ጤና ምን ወያይበት ብዙ ደግሞ ሐሳቦችን ማካፍልበት ቻናል ስለሆነ ሰብስክራይብ አድርጉ ተጠቀሙበታላችሁ። ቪዲዮውን ደግሞ አሪፍ ስለሆነ ካሁኑ ላይክ አድርጋችሁ ጀምሩት በኋላ ላይ እንዳትረሱ ማለት ነው። እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር ማድረግ እንዳትረሱ። ያው እንግዲህ ውርጃ በብዙ ሰዎች ላይ የሚገጥም ነገር ስለሆነ የሚፈጠርበት ምክንያት ምንድነው ከሚለው ጀምረን ምልክቶቹ ምን ሊሆኑ ይችላሉ እንዲሁም ደግሞ እንዳይፈጠር መከላከል የሚቻልባቸው መንገዶች አሉ ወይ ውርጃ ከተፈጠረ በኋላ ለማርገዝ መሞከር ያለብን መቼ ነው የሚሉት ነገሮች በጥቂቱ ነግራችኋለሁ ማለት ነው። እንደተለመደው የሚጠቅማችሁ ስለሆነ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሞዞ ኬር የህክምና አገልግሎት ማግኘት የምትችልበት ፕላትፎርም ሲሆን በዓለም አቀፍ ደረጃ ከ33 በላይ ሀገራት ባሉ ከ600 በላይ በሆኑ እውቅና ባላቸው ሆስፒታሎች ውስጥ ህክምና ማግኘት የምትችልበትን መንገዶችን አመቻችቶ እየጠበቃችሁ ነው። የሚያስፈልጋችሁን የገንዘብ መጠን እንዲሁም ደግሞ ዋጋ ማወዳደር የምትችልበትን ኳሊቲ ኬር ማግኘት የምትችልበትን ቦታዎች እስከማመቻቸት ድረስ በጣም በብዙ ሊያገለግላችሁ ተዘጋጅተዋል። አድራሻቸውን ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። ሄዳችሁ ቼክ አድርጓቸው ትጠቀሙበታላችሁ። እሺ ስለዚህ ወደ ዛሬው ርዕሳችን ስንሄድ እንዳልኳችሁ ዛሬ ጥቂት ነገር መነግራችሁ ስለ ውርጃ ነው። ውርጃ ማለት ምን መሰላችሁ? በመጀመሪያ አንድ ጽንስ በእኛ ሀገር ከሆነ 28 ሳምንት ሳይሞላው በፊት በውጪው ዓለም ላይ ደግሞ 20 ሳምንት ሳይሞላው በፊት ብሎ ያስቀምጣል። ያ የሆነበት ምክንያት ምንድነው? እንግዲህ ያ ጽንስ ቢወለድ እኛ መንከባከብ ማሳደግ የምንችልበት ሁኔታና ፋሲሊቲ ካለመሟላቱ አንፃር ነው እንደዛ ተብሎ የሚከፈለው እና በአጠቃላይ በእኛ ሀገር ውስጥ 28 ሳምንት ወይም ደግሞ 7 ወር ማለት ነው ሳይሆነው አንድ ጽንስ ሲቋረጥ ውርጃ ተፈጥሯል ወይም ተፈጽሟል ማለት እንችላለን ማለት ነው። ከዛ በተጨማሪ ደግሞ በኪሎ ስናስቀምጠው አንድ ጽንስ 1000 ግራም ሳይሆነው በፊት ከሆነ ወይ ደግሞ በውጪው ዓለም ደግሞ 500 ግራም ሳይሆነው በፊት ጽንሱ ከተቋረጠ ውርጃ ልንለው እንችላለን ማለት ነው። ይሄ በትክክል በዚህ ምክንያት ነው የሚፈጠረው ብለን እርግጠኛ ሆነን መናገር ባንችልም ነገር ግን ከውርጃ መፈጠር ጋር የሚያያዙ ምክንያቶች አሉ ማለት ነው። 50% በላይ ውርጃ እንዲፈጠር ምክንያት ሊሆን የሚችለው ነገር የመጀመሪያው ምን መሰላችሁ? ጄኔቲክ የሆነ ወይም ደግሞ ክሮሞዞማል አብኖርማሊቲዎች ሲኖሩ፣ ያ ማለት እንግዲህ ከዘረመል ጋር የተያያዘ ነገር ነው። ይሄን ለመከላከልም ብዙ ማድረግ የምንችለው ነገር የለም። ነገር ግን እስከ 50% የሆኑ ውርጃዎች በዚህ ምክንያት ይፈጠራል ይላሉ። ሞስት ኮመንሊ ደግሞ ይሄ ውርጃ የምንለው በአጠቃላይ የሚፈጠረው በመጀመሪያው ትራይሚስተር ነው ወይም በመጀመሪያው 3 ወር ውስጥ ነው እና በብዛት ደግሞ የሚፈጠርበት ምክንያት ከጄኔቲክ ጋር የተያያዘ ነው ማለት ነው። ሌላኛው ሁለተኛው ደግሞ ምክንያት ምን ሊሆን ይችላል? ኢንፌክሽኖች ለምሳሌ እናትየው ላይ የሚፈጠሩ የተለያዩ ህመሞች ሊሆኑ ይችላሉ፣ የአባላዘር በሽታዎችን ጨምሮ ማለት ነው። እንዲሁም ደግሞ ጽንሱ ላይ የሚፈጠሩ የተለያዩ ህመሞች ሊሆኑ ይችላሉ። በዛ ምክንያት ውርጃው ሊፈጠር ይችላል ማለት ነው። ሶስተኛው ደግሞ ምክንያት ሊሆን የሚችለው ነገር ከማህፀን ጋር የተያያዙ የማህፀኑ አፈጣጠር ውስጥ ላይ የማህፀን እጢ ሲኖር እንዲሁም ደግሞ ሰርቪክስ የምንለው ወይም የማህፀን በር የምንለው በትክክል ተዘግቶ መቆየት አለመቻል ሰርቫይካል ኢንኮምፒተንሲ እንለዋለን። እነዚህ ነገሮች ሲኖሩ ውርጃ የመፈጠር እድሉ ይጨምራል ማለት ነው። ሌላኛው ኢንዶክራይን አብኖርማሊቲስ የምንላቸው ለምሳሌ የታይሮይድ ሆርሞን የምንለው እዚህ እንቅርት የምንለው ቦታ ማለት ነው በተለምዶ እሱ ጋር በሚመረቱ ሆርሞኖች የታይሮይድ ሆርሞን ይባላሉ። እነሱ መብዛት ከልክ በላይ መመረት ወይም ደግሞ ከመጠን በታች መመረትም ለዚህ ሊያጋልጥ ይችላል። ሌላው ደግሞ አውቶ ኢሚዩን ዲዚዝ ወይም ዲፌክትስ የምንላቸው ምንድነው ሰውነታችን ራሱን የሚጠብቅበት መንገድ ነው ከተለያዩ በሽታዎች ኢሚዩን ሲስተም እና ከሱ ጋር በተያያዙ አብኖርማሊቲዎች ምክንያት ሰውነታችን ጽንሱን ማጥቃት ሲጀምር ማለት ነው። እንደዚህ አይነት ሁኔታዎችም ሊያመጡት ይችላሉ ማለት ነው። ድንገተኛ አደጋ ሲፈጠር ነፍሰ ጡር ሆና መውደቅ ሊሆን ይችላል፣ ሆድ አካባቢ መመታት ሊሆን ይችላል። እንደዚህ አይነት አደጋዎች ሲፈጠሩ እንዲሁም ደግሞ ያው ምክንያታቸው ይሄ ነው ተብሎ ለማስቀመጥ በሚከብዱ ምክንያቶች የሰውነት መጠን በጣም ክብደት ማለት ነው በጣም መጨመርም መቀነስም ለውርጃ ሊያጋልጥ ይችላል። ሶ እነዚህ ነገሮች እንደ አንድ ምክንያት ሊቀመጡ ይችላሉ ማለት ነው። ከዛ በተጨማሪ በትክክል ካልተቆጣጠር ነው የስኳር መጠን መጨመር ወይም የስኳር ህመም ምንለው እንዲሁም ደግሞ እርግዝና ጊዜ ሲጋራ ማጨስ፣ መጠጥ መጠጣት እነዚህ ነገሮች ሊያጋልጡን ይችላሉ ማለት ነው። በተጨማሪ ከ40 ዓመት በላይ የሆኑ ሴቶች ላይ ውርጃ ሊፈጠር የሚችልበት እድል እንደሚጨምር የሚያሳዩን ጥናቶች አሉ ማለት ነው። ስለዚህ ከዚህ በመነሳት ለውርጃ ሊያጋልጡ የሚችሉ ሪስክ ፋክተሮች የምንላቸው ምክንያት ቀጥታ ይሄ ነው የፈጠረው የሚለው ነገር ስለሚከብድ ተጋላጭ ሊያደርጉ የሚችሉ ነገሮችን ልንገራቸው። አንደኛ እድሜ
በጣም መጨመር ከ40 አመት በላይ መሆን ከዚህ በፊት ድንገተኛ የሆነ ውርጃ ካጋጠማችሁ አሁን ላይም በድጋሚ ሊያጋጥማችሁ ይችላል። የተለያዩ አደንዛዥ ነገሮችን እጾችን መጠቀም ማጨስ መጠጣት እርኩስ ሆናችሁ አልኮል መጠጦችን መጠጣት ካፊን ምንለው ማለት ከቡና ውስጥ ሻይ ውስጥ ያሉ ያለ ነገር ንጥረ ነገር ነውና በስከስ በስ ደግሞ በተደጋጋሚ የተለያዩ ቪዲዮዎች ላይ ገልጽላችኋለሁና እሱን መጠቀም የኪሎ መጨመር መቀነስ በትክክል ያልተቆጣጠረ ነው የስኳር ህመም ሲኖር ሶ እነዚህ ነገሮች በጠቅላላ ተጋላጭ እንድንሆን ሊያደርገን ይችላል ማለት ነው። በአንደኝነት ውርጃ ሲያጋጥም ደግሞ ሊኖሩ የሚችሉት ምልክቶች አንደኛ ከማህፀን ደም መፍሰስ ይኖራል። ከዛ በተጨማሪ አብሮ ተያይዞ ደግሞ የሆድ ቁርጠት ይኖራል። ሶ እነዚህ ምልክቶች ሊኖሩ ይችላሉ። አንዳንድ ጊዜ ደግሞ የማህፀን ደም መፍሰሱ ብዙም ባይሆንም ራሱ ማህፀናችሁ መክፈት ሊገጥማችሁ ይችላል እና ይሄም ደግሞ ምንላለን ኢንቪታብል አቦርሽን እንላለን መፈጠሩ የማይቀር ማለት ነው። ምክንያቱም የማህፀን በር ሙሉ ለሙሉ ክፍት ከሆነ ያው ጽንሱ መውጣቱ ስለማይቀር ማለት ነው። ሶ እንደዚህ አይነትም አቦርሽናል አይነቶች አሉ ማለት ነው። ሶ በአጠቃላይ የምታዩት ምልክት ምንድነው የሆድ ቁርጠት እንዲሁም ደግሞ ከማህፀን ደም መፍሰስ ነው። በእርግጥ የእርግዝና የመጀመሪያው 3 ወራት ውስጥ ትንሽ የሆነ የደም መፍሰስ ሊያጋጥም ይችላል። በተለይ ከኢምፕላንቴሽን ወይም ምንለው ወይም ጽንሱ ሄዶ ከማህፀን ግድግዳ ጋር ከመጣበቁ ፕሮሰስ ጋር ምናምን ተያይዞ የተወሰነ ሊኖር ይችላል። ነገር ግን ይሄ አቦርሽን ምንለው ጊዜ ግን ቀኑ ማን ነው ሰዓቱ በሄደ ቁጥር የበለጠ የደም መፍሰሱ እየጨመረ ነው የሚሄደው እና ቁርጠቱም እየጨመረ ነው የሚሄደው ማለት ነው። ሶ አቦርሽን በሚፈጠርበት ጊዜ ወይም ሚስኬሬጅ ምንለው በሚያጋጥማችሁ ጊዜ ማድረግ ያለባችሁ ነገር የመጀመሪያው ያው የህክምና ባለሙያዎች ጋር መሄድ ነው። ሁለተኛ ደግሞ ያው ይሄ ነገር በተደጋጋሚ የሚያጋጥማቸው ሰዎች አሉ። አንዴ ብቻ ሳይሆን 3-4 ከዛ በላይ ሊያጋጥማቸው የሚችሉ ሰዎች አሉ እና ይሄ ያው በራሳችን ላይ ሲደርስ በጣም ከባድ እና ለመቀበልም የሚያዳግት ነገር ቢሆንም በዓለም ላይ ግን ብዙ ሴቶች በእንደዚህ አይነት ሁኔታ ውስጥ እንደሚያልፉ ማወቅ አለባችሁ። ከዚህ በተጨማሪ ሪከረንት አቦርሽን የምንለው ከ3 ከዛ በላይ ጊዜ ሲፈጠር ያው ጊዜው በሄደ ቁጥር ተደጋጋሚ በተፈጠረ ቁጥር ቀጣይ ላይ የመፈጠር እድሉ እየቀነሰ እንደሆነ ያሳያል ማለት ከዚህ በፊት ምንም አቦርሽን ገጥሟት ከማያውቅ ሴት ጋር ስናወዳድረው ተደጋጋሚ የገጠማት ሴት ቀጥሎ የመፈጠር እድሉ ዝቅተኛ ይሆንላታል ማለት ነው። ሶ ይሄ ስላለ ተስፋ እንዳለው ማወቅ ይኖርባችኋል። ሌላው በጣም ማስታወስና መለመድ ያለበት ነገር ደግሞ አንድ ሴት ማርገዝ ከማሰቧ በፊት ወይም ደግሞ ለማርገዝ ስታስብ ፕሪኮንሰፕሽን ኬር የምንለው ስለሱም ቪዲዮ ሰርቼላችኋል እዚህ ጋር ያለላችሁ ሶ ለሱ እሱን ማድረግ ሄዳችሁ መውሰድ ይኖርባችኋል ማለት ነው። ምንድነው የሚጠቅማችሁ? በተለይ እንዳልኳችሁ ለአቦርሽን ሊያጋልጡ የሚችሉ ወይም ለሚስኬሬጅ ሊያጋልጡ የሚችሉ ነገሮች አሉ። ለምሳሌ በትክክል ያልታከመ በትክክል ያልተቆጣጠረ ነው የደም ግፊት፣ የተለያዩ ኢንፌክሽኖች ሲኖሩ እነዚህ ነገሮች አቦርሽን የመፈጠር እድሉንም ይጨምራሉ። ኪሎችን ከመጠን በላይ የጨመረ ሲሆን፣ በጣም የቀነሰ ሲሆን እነዚህ ነገሮችን ይፈጥሩታል። ሶ ይሄንን ነገሮችን ማስተካከል ትችላላችሁ። ሶ ቀድማችሁ ለማርገዝ ከማሰባችሁ በፊት ሕክምና ማግኘት አንደኛው ነገር ነው ማለት ነው። ስለዚህ ቀጣይ የሚመጣው ጥያቄ ደግሞ መቼ ለማርገዝ ልሞክር የሚለው ነው። እንግዲህ የተለያዩ የጤና እክሎች ከሌሉባችሁ ከእርግዝናችሁ ጋር ተቋረጠ ወይም ውርጃ ከገጠማችሁ በኋላ ከሁለት ሳምንት በኋላ ማርገዝ መሞከር እንደምትችሉ ይቀመጣል። ነገር ግን ይሄ እንደየሰው ይለያያል። ውርጃው የተፈጠረበት ምክንያት ይለያያል። ስለዚህ ያው የህክምና ባለሙያችሁ ጋር በደንብ መመካከር እና ስለ ቀጣይ ስቴፕ በደንብ መወያየት ይኖርባችኋል ማለት ነው። ስለዚህ በአጠቃላይ ከዚህ ርዕስ ላይ እንድትወስዱት የምፈልገው ሜሴጅ ምንድን ነው? አንደኛ በእርግዝና ጊዜ ማንኛውም አይነት ምልክቶች ለምሳሌ ደም መፍሰስ፣ ሆድ ቁርጠት፣ እነዚህ ነገሮች ሲገጥሟችሁ በአስቸኳይ የህክምና ባለሙያ ጋር መሄድ እና መታየት እንዳለባችሁ ከዛም በተጨማሪ ደግሞ ከማርገዛችሁ በፊት ደግሞ ፕሪኮንሰፕሽን ኬር የምንለው ነገር ማድረግ የሚመከረ መሆኑን ከእርግዝና ሳይፈጠር በፊት የሚደረግ እንክብካቤ ብለን ልንይዘው እንችላለን። ሰው ያንን ማድረግ ይኖርባችኋል። እንዲሁም ደግሞ አንድ ጊዜ ከተፈጠረ በተደጋጋሚ የግድ ይፈጠራል ማለት እንዳልሆነ እና በተቻለ መጠን ራሳችሁን አረጋግታችሁ ለፈጣሪያችሁ ጸልያችሁ መቀጠል እንዳለባችሁ ነው የምነግራችሁ። እንግዲህ ለዛሬ በዚህ ርዕስ ላይ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። ምናልባት የረሳሁት መግለጽ ያልነበረብኝ ወይም ደግሞ በደንብ እንዲብራራላችሁ የምትፈልጉት ነጥብ ካለ እንደተለመደው ኮመንት ላይ ያስቀምጡልኝ። ያው በብዛት ይሄ የተለያየ ክሊኒካል ክላሲፊኬሽን አለው። ሁሉም የውርጃ አይነቶች አንድ አይነት አይደሉም እና ከሱ ጋር ተያይዞ ደግሞ የምንሰጠው ማኔጅመንት ይለያያል። ለአንዳንዶች ማህፀን እንዲጠረግ ብቻ ማድረግ በቂ ሊሆን ይችላል። በመድኃኒት ብቻ
እንዲወጣ ማድረግ በቂ ሊሆን ይችላል። አንዳንድ ጊዜ ደግሞ ተያይዞ ኢንፌክሽን ሊገጥም ይችላል። ስለዚህ እያንዳንዱ ትሪትመንቱ ይለያያል። አንዳንድ ጊዜ ደግሞ ትሬትንድ አቦርሽን የምንለው ወይም ደግሞ የደም መፍሰስ ኖሮ ግን ጽንሱ ምንም ያህል አልወጣም፣ ማህፀንም በሩ ተዘግቶ ከቆየ ይሄ ትሬትንድ አቦርሽን ብለዋለን። ስለዚህ በዚህ ጊዜ ደግሞ እረፍት እንድታደርጉ ልትመከሩ ይችላላችሁ እና እርግዝናው እንዲቀጥል የሚደረግባቸው ሁኔታዎች አሉ። ስለዚህ ያው እንደተፈጠረው ሁኔታ የሚሰጠውም ኬር ስለሚለያይ ነው በዲቴይል እንደዚህ እንደዚህ ብዬ በደንብ ስለሚሰጠሉ የሜዲኬሽኖች ምናምን ያላወራሁት ስለዛ ነው። ምናልባት እሱ ላይ የምትፈልጉት ነገር ካለ እንደተለመደው ኮመንት ላይ ያስቀምጡልኝ። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። እማ ዛሬ ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። የቲክቶክ እና የቴሌግራም ቻናሎቻችንንም ተቀላቀሉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።